ሶስተኛው የዩኒት 8 ርዕስ Consolidation of autocratic power Building autocratic control in the central administration ኃይለ ሥላሴ አሃዳዊ የሆነ መንግስታቸውን እንዴት ነው ሴንትራል መንግስት ላይ የገነቡት ከተመለሱ በኋላ ማለት ነው። Regarding centralization, the different decrees passed in 1942 and 1943 become pillars of ኃይለ ሥላሴ's power. ለኃይለ ሥላሴ centralization ማለት አሃዳዊ የሆነ በአንድ ንጉስ መሃል ላይ ሆኖ የሚመራው ማለት ነው። ሁሉም ፓወር ሴንትራል ገቨርንመንት ላይ የተጠራቀመበት ሲስተም ማለት ነው። እሱን እንዲያሳኩ ዋና ምሰሶ የሆነላቸው ደግሞ በ1942 እና በ1943 የተላለፉት አዋጆች ነበሩ። Those were decrees that concerned more political, administrative, and economic powers in the hand of the central government at Addis Ababa at the expense of the provincial or the regional lords and administrations. እነዚህ በ1942 እና በ1943 የወጡት አዋጆች ምንድን ነበር የሚሉት? አሃዳዊ የሆነ መንግስት ሊገነባ ይገባዋል። ይሄ መንግስት ደግሞ ስለ ፖለቲካ አድሚኒስትሬሽን እና ኢኮኖሚክ ፓወሩ በእጁ ሊሆን ይገባል። በሴንትራል ገቨርንመንቱ እጅ ሊሆን ይገባል። ሲቀጥል ደግሞ ይሄ የሚሆነው የሪጅናል ሎርዶችን እና አድሚኒስትሬቶችን የክፍለ ሀገር የገጠር ምናምን መሪዎችን የእነሱን ፓወር በመገደብ የሴንትራሉን ብቻ ከፍ በማድረግ እና ሁሉንም ነገር ሴንትራል መንግስቱ ሊቆጣጠረው ይገባል የሚል አዋጅ ነበር። ሁለቱ አዋጆች ናቸው። ይሄንን አዋጅ የሚያውጁት ደግሞ በ1942 እና 1943 የወጡት ናቸው። From the outset, the empire began to promote some young men of humble origin to the position of considerable authority to fulfill his policy of centralization. እና ይሄንን የሴንትራላይዜሽን እቅድ ሲጀምር መጀመሪያ ምንድን ያደረገው? የተማሩ ስርዓት ያላቸውን ሀምብል የሆኑ ወጣቶችን ፈልጎ ሾማቸው በተለያየ ቦታ ላይ ማለት ነው። በተለያየ የስልጣን ቦታ ላይ ሾማቸው። እነዚህ የሾማቸው ደግሞ የተለያየ ምክንያት ነበሩ። ልጆቹን የመረጠበትን ምክንያት እንዴት እንደሾማቸው A part of these young groups had got modern education. እነዚህ የተማሩና ዘመናዊ ትምህርት ያገኙ ወጣቶች ናቸው። And they could put into effect his modernization plan. እሱ ደግሞ ሴንትራላይዜሽን ቢሆንም ዋና ዓላማው አሃዳዊነት እዛው ግን ሞደርናይዝድ የሆነ ፕላን አለ። ሞደርናይዜሽን ወደ ኢትዮጵያ ማምጣት ይፈልጋል። ስለዚህ እነዚህ ዘመናዊ ትምህርት የተማሩ ሰዎች ዘመናዊ የሆነ ላይፍ እና ስልጣን ያመጡልኛል ብሎ ስላሰበ ነው። አንድ Through this man, he managed to have control over the government bodies. በእነዚህ ሰዎች ወጣቶች አማካኝነት ቀስ በቀስ የገቨርንመንት የተለያዩ ቦዲዎችን ኮንትሮል ማድረግ ቻለ እና በእጁ አስገባቸው ማለት ነው። As they have no traditional power base like the hereditary noble, they could be expected to remain loyal to the emperor. እነዚህ ወጣቶች ደግሞ ኖብል አይደሉም፣ የንጉስ ዘር ያለባቸው አይደሉም። ስለዚህ ስልጣን ላይ ለመቆየት ማድረግ የሚጠበቅባቸው ለንጉሱ ታማኝ ሎያል መሆን ነው። ስለዚህ loyalty to the person of the emperor was the chief criteria for recruitment and promotion of all individuals of whatever origin to the higher positions ወይም ደግሞ posts። ማንኛውም ይሄ ቅድም ኖብል ከሆኑት ውጪና የንጉስ ዘር ካለባቸው ሰዎች ውጪ ለመሾምና ለመመልመል ከፈለጉ ለስልጣን ወይ ደግሞ ለሃየር ፖዚሽን ለከፍተኛ ቦታ ከተፈለጉ ለሰውየው ለሚሾማቸው ሰውዬ ለንጉሱም ሊሆናል ለንጉሱ ቀኝ እጅም ሊሆን ይችላል ብቻ ለሚሾማቸው ሰው ታማኝ መሆን አለባቸው። በዛ መንገድ ብቻ ነው ስልጣን ላይ የሚቆዩት ማለት ነው። ኃይለ ሥላሴ did not intend to build neither a democratic government nor a democratic institution. ይሁን እንጂ ከየቦታው ይመልምል እንጂ ይሄ ማለት ግን ዲሞክራቲክ ገቨርንመንት ወይ ደግሞ ዲሞክራቲክ ኢንስቲትዩሽን ይገነባል መገንባት ይፈልጋል ማለት አይደለም። አውቶክራቲክ ማለት ሲጀምር አምባገነናዊ የሆነ በጣም ሁሉም ፓወሩ በመንግስቱና በሴንትራል ገቨርንመንቱ ላይ የታጀበ ነገር ማለት ነው። To ensure the loyalty of his most important state officials, the emperor followed the tradition of marriage alliance. ንጉሱ የሚሾማቸውን የተለያዩ ሰዎች ለሱ ያላቸውን ታማኝነት ለማረጋገጥ በጋብቻ ነበር የሚያስተሳስራቸው። የዘመዱን ከዘመዶቹ ጋር እና እነዚህ ታማኝ የሚላቸውን ሰዎች በጋብቻ ያስተሳስራቸው ነበረ። Marriage into the royal family brought rapid promotion to several educated Ethiopians and men of the noble background. የተለያዩ ይሄ የሜሬጅ የጋብቻ ትስስሮች ለተለያዩ ሰዎች የስልጣን ምንጭ ለሹመት ምክንያት ነበሩና ለንጉሱ ታማኝ የሆነ ሰው ሁልጊዜም እንደ ኖብል ይቆጠራል። ከኖብሎቹም በላይ ትሪት ሊደረግ ይችላል። ምክንያቱም ሰውየውን ስለሚያከብረው ማለት ነው።
Another road to promotion was being the service of the royal palace. ሌላኛው ሹመት የሚያሰጣው ነገር በኃይለ ሥላሴ ዘንድ ምንድነው? የሮያል ፓላሱ የቤተ መንግስቱ አገልጋይ ወይ ደግሞ ሰራተኛ መሆን ነው። በማንኛውም በተላላኪነት በምንምነት ብቻ በዛ ውስጥ ማገልገል ነው። The son of the loyal person were more preferred to the nobility of birth. በኃይለ ሥላሴ ዘንድ የታማኝ ሰው ልጅና የአንድ የንጉስ ልጅ ወይ ደግሞ የንጉሱ ያጎት ልጅ ቢኖር ከሁለቱ ይልቅ በኃይለ ሥላሴ ዘንድ ተወዳጅነት ያለው የታማኙ ሰውዬ ልጅ ነው። ታማኙ እኮ ከመንገድ ላይ ያገኘው ሊሆን ይችላል፣ ግን የታማኙ ሰው ልጅ ከንጉሱ ልጅ ይልቅ ክብርን ያገኛል፣ ወይ ደግሞ ከነገስታት ልጅ ይልቅ ክብርን ያገኛል ማለት ነው። Similarly, exiles who were loyal to the emperor were more preferred to the patriots who had genuinely fought for their country. አሁንም ለሀገራቸው ከተሟገቱና ከተጋደሉ ሰዎችና ከታማኙ ሰው የማን የትኛው ይበልጣል ከተባለ ታማኙ ሰው ነው አሁንም የሚበልጠው በኃይለ ሥላሴ ዘንድ ነው። እንግዲህ ለሀገራቸው የሞቱ የሀገራቸውን ሰላም የሚፈልጉ ምናምን ብዙ ሰዎች አሉ፣ ግን እነሱ አሁን ተቀባይነት የላቸውም። ዋናው የሚፈልገው ለንጉሱ መታዘዝ ነው ለግሉ። So such connections to the imperial and royal family made officials to be totally subservient and to the will of the emperor and blindly obey him. እነዚህ ሁሉ የመሾም ኮኔክሽኖች መፍጠር ምናምን ሰዎች ምን እንዲሆኑ አድርጓቸዋል? የእሱ ታዛዥና ገረድ እንዲሆኑ፣ ሲቀጥል ደግሞ በጭፍን እንዲያገለግሉት፣ የሚሰራው ስራ ስህተት የሚሆኑ ትክክል ይሁን እሱ ያለው ይባላል፣ ይፈጸምለታል። እሱን ኦቤ ማድረግ ማለት ነው። Most of the high-ranking officials and ministers of the government frequently visited the emperor at his palace to report all the matters required his directives and decisions. አብዛኞቹ ትላልቅ የስልጣን ቦታ ላይ የተቀመጡት ሚኒስተሮች ወደ ኢምፔሪየር ኃይለ ሥላሴ ፓላስ በተደጋጋሚ ይመላለሱ ነበር። የሚመላለሱትም የሚፈጠሩትን ማተሮች ሁሉ ሪፖርት ያደርጉላቸውና የእሳቸውን ደግሞ ትዕዛዝና ምን ማድረግ ዳይሬክሽናቸውን ይከተላሉ። ምን ማድረግ እንዳለበት የሚወስኑትን ይሰማሉ ማለት ነው። The order of the emperor was made effective through the minister of pain. አሁን ኃይለ ሥላሴ የሚፈልጉትን ዲሲሽን ያስተላልፋሉ፣ የሚፈልጉትን ነገር ይናገራሉ። የእሳቸውን ኦርደር የሚያስተላልፈው የሚጽፈው የሚያስፈጽመው ማለት ይቻላል ኢፌክቲቭ የሚደረገው ሚኒስተር ኦፍ ፔን ይባላል። ሚኒስተር ኦፍ ፔን ማለት ሊትራሊ ወይ ደግሞ ስክራይብ ማለት ነው። The most prominent political figure who lead the minister who had the traditional title of ጸሐፌ ትእዛዝ። ይሄ ሚኒስተር ኦፍ ፔን የምንለው ሰውዬ በሌላኛው በአማርኛ አጠራር ጸሐፌ ትእዛዝ ይባላል። ትእዛዝ የንጉሱን ትእዛዝ የሚጽፍ ማለት ነው። The most prominent political figures who held the post from 1941 to 1955 was ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ። እና በዚህ የሚኒስትርነት ስራ ሲያገለግሉ ለረጅም ሰዓት የቆዩት ሰዎች መካከል ከ1941 እስከ 1955 ድረስ እስከ ለ14 ዓመታት ያህል ማለት ነው ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ይባሉ ነበር። ወልደ ጊዮርጊስ was powerful and smart. ይህ ጸሐፌ ትእዛዝ ጎበዝና ስማርት ነበሩ። He used his power at a time for the political intrigues against other ministers. ያለውን ስልጣን የጸሐፌ ትእዛዝ ስልጣን ማለት ነው የተለያዩ የፖለቲካ ችግሮች በሚነሱበት ጊዜ የተለያዩ ሌላ ሚኒስተሮችን ይወጋበት ነበር። እንዴት ነው ስርዓታቸውን ያሳርፋቸው ነበረ፣ ይከራከራል። ብቻ ፖለቲካው ላይ ንቁ ተሳታፊ ነበረ። Oppositions to the ጸሐፌ ትእዛዝ was organized by the መኮንን ሀብተወልድ, the Minister of Finance, who finally had his sacked from the post in 1955. እና ይህንን ጎበዝ ጸሐፌ ትእዛዝ ደግሞ ከስልጣኑ ላይ ከ1955 በኋላ ያባረረው ሌላኛው ሚኒስትር ማን ነበረ? መኮንን ሀብተወልድ ይባላል። መኮንን ሀብተወልድ ደግሞ የፋይናንስ ሚኒስትር ነበረ። The Prime Minister መኮንን እንዳልካቸው remained a nominal figure head from 1943 to 1957. ሌላ ንጉስ ባለበት ሀገር ላይ autocratic ገና የተቋቋመ ስለነበር ፕራይም ሚኒስተርም ነበረ በተመሳሳይ ሰዓት። እና በዛን ጊዜ የነበረው ፕራይም ሚኒስተር መኮንን እንዳልካቸው ሲባል ከ1943 እስከ 1957 ነበረ ያገለገለው። He was later appointed as a president of the Senate. በኋላ ላይ የሴናቶች ፕሬዝዳንት ይሆናል።
ሴናት ማለት እንደ ምክር ቤት እንደ የተለያዩ የምክር ቤት አለቃ ማለት ነው። Although አክሊሉ ሀብተወልድ had become Minister of Pain in 1958 ሌላው አክሊሉ ሀብተወልድ የሚባል ሰውዬ በ1958 የጸሐፊ ትእዛዝ ወይ ደግሞ the Minister of Pain position ያዘ። It was actually in 1961 that he assumed the real power as a prime minister and ጸሐፊ ትእዛዝ። ከዛ ይሄ አክሊሉ ሀብተወልድ የሚባለው ሰውዬ ዋና ስልጣኑን የጸሐፊ ትእዛዙንም የፕራይም ሚኒስተሩንም በ1961 አገኘ ማለት ነው። ሁለቱንም ፕራይም ሚኒስተርም ጸሐፊ ትእዛዝ። He did not have as much power as ወልደ ጊዮርጊስ. This helped the emperor to exercise his autocratic power without any limit. አሁን ግን የመጣው ፕራይም ሚኒስተር እና ጸሐፊ ትእዛዝ ቀድሞ እንደነበረው ወልደ ጊዮርጊስ የሚባለው ሰውዬ ብዙ ስልጣን አልነበረው፣ መብትም አልነበረው። ስለዚህ ንጉሱ በዚህ ጊዜ ይሄንን በቃ የዚህን ሰውዬ ድክመትና ታዛዥነት ተመልክተው ሙሉ ለሙሉ ሊሚትድ ያልሆነ ወይ ደግሞ አንሊሚትድ የሆነ ፓወር ኤክሰርሳይዝ ማድረግ ጀመሩ ማለት ነው። ኃይለ ሥላሴ was well aware of the source of danger. And therefore he assigned aristocrats to post away from the center. ኃይለ ሥላሴ ለስልጣናቸው አደጋ የሚሆንባቸውን ሰው በደንብ አድርገው ነው የሚያውቁት። ስለዚህ እነዚህን በጣም አደገኛ የሆኑ ባለስልጣናትንና ሰዎችን ራቅ ያለ ከሴንተሩ ራቅ ያለ ስልጣን ይሰጣቸዋል። ለምሳሌ ኤርትራ አካባቢ፣ ጠረፍ አካባቢ ብቻ ከሴንተሩ ከእሳቸው ራቅ ያለ ፖዚሽን ላይ ያስቀምጣቸው ጀመረ። Such a prominent figures as Asrat Kasa, the son of the renowned patriot Ras Kasa, was made a governor of Ertra with the intent of removing him from the central power. ለምሳሌ በጣም ዋና ወሳኝ ሰው ከሚባሉት መካከል አንደኛ አስራት ካሳ ይባላል። አስራት ካሳ ደግሞ የማን ልጅ ነው ከተባልን ሀገር ወዳድ የሆነ ለሀገሩ ሲል ሲዋጋ የነበረ ራስ ካሳ የሚባል ሰውዬ ልጅ ነው። ስለዚህ ይሄንን ሰውዬ ወዴት ላኩት? የኤርትራ ገቨርነር እንዲሆን አደረጉት። የኤርትራ ገቨርነር ሆነ ማለት ደግሞ ከሴንትራል አዲስ አበባ ላይ በጣም ይርቅለታል ማለት ነው። ቀጣይ ደግሞ እንዳልካቸው መኮንን ኤንድ ሚካኤል እምሩ was assigned to ambassadorial posts. እንዳልካቸው መኮንን የሚባለው ሰውዬ እና ሚካኤል እምሩ የሚባሉ ሁለቱ ራሱ ወሳኝ ሰው ነበሩ። ምን አደረጋቸው? አምባሳደሮች አደረጋቸው። አምባሳደር ሆኑ ማለት ደግሞ ከሌላ ሀገር ጋር ስላላቸው ሪሌሽን ምናምን ነው እንጂ የሚያወሩት እሳቸው ምን እያደረጉ እንደሆነ በጥብቅ ሊከታተሉ አይችሉም። ሁለቱንም አራቁ ማለት ነው። The only exceptions were አብይ አበበ and ይልማ ደረሴ። ነገር ግን እንደዚህ ያላረቃቸው ወይ ደግሞ ሁለቱ እንደዚህ ወደ ጠረፍ ወስዶ ያላገለላቸው ሁለት ኤክሰፕሽኖች ነበሩ። እነዚህም አብይ አበበና ይልማ ደረሴ ይባላሉ። አብይ was appointed minister of war. አብይ አበበ የሚባለውን ሰውዬ የጦር ሚኒስተር አደረገው። ይልማ ደረሴ የሚባለውን ሰውዬ ደግሞ የፋይናንስ የገንዘብ ሚኒስተር አደረገው ማለት ነው። So the rest of the leading figures such as ራስ ካሳ ኃይሉ፣ ራስ ስዩም መንገሻ፣ ራስ መስፍን ስለሺ and ራስ እምሩ ኃይለ ሥላሴ were made members of the crown council at various times. አሁን የጠራኋቸው ሰዎች ማለት ነው እነ ካሳ ኃይሉ፣ ራስ ስዩም መንገሻ፣ ራስ መስፍን ስለሺ፣ ራስ እምሩ ኃይሌ የሚባሉትን ሰዎች የዋናው ልክ ፓርላማ እንደምንላቸው የክራውን ካውንስሉ ሜምበር አደረጋቸው። ህግ የሚያርቁት ከሳቸው ጋር የተለያዩ ጉዳይ ላይ ዲስከስ የሚያደርጉት እነዚህ ሰዎች እንደዛ ካደረገ በኋላ this gave እና ይሄ ደግሞ ለአጭር ጊዜ የሚቆይ አይደለም። በቆዩበት ቦታ ላይ ሁሉ እነዚህን ለረጅም ሰዓታት ስልጣን ላይ አቆይቷቸዋል። This gave them some opportunity for the political influence and this was the method ኃይለ ሥላሴ used to maintain his autocratic position by playing off the nobility of birth against the nobility of service. እነዚህ ሰዎች የተሰጣቸው ፓወር ተጠቅሞ ሌሎች ሰዎችን ፖለቲካሊ ኢንፍሉዌንስ ማድረግ ጀመሩ። ነገር ግን ኢንፍሉዌንስ የሚያደርጉት አንቺ በምታስቢው በመልካሙን መንገድ ሳይሆን እሳቸውን ነው የሚፈልጉት። ንጉሱ በሚፈልጉት መንገድ ጥሩም መጥፎም እኮ ሊሆን ይችላል፣ ግን ሰውየው በሚፈልጉት መንገድ ነበረ ሰውየው ፖለቲካውን ኢንፍሉዌንስ የሚያደርጉት ማለት ነው። ስለዚህ ኃይለ ሥላሴ ስልጣን ላይ ለማቆየት የተጠቀሙት መንገድ ምንድን ነበረ? የንጉስ ልጅ የሆኑት የእውነተኛ ኖቢሊቲዎችን ወደ ተለያየ ቦታ በመላክ በማራቅ ከእሳቸው በማራቅ ነበረ። ለእሳቸው የሚታዘዙትን ኦቢደንት የሆኑትን የኖቢሊቲ ኦፍ ሰርቪስ የሚባሉትን ደግሞ
ወደ ራሳቸው ጠጋ አድርገው እሳቸው እንደሚፈልጉ እያዘዙ ማኖር ነበረ። በዛ ነው አውቶክራቲክ የሆነ ፓወራቸውን መልሰው መገንባት የጀመሩት። ኃይለ ሥላሴ had also full control over the fiscal or financial system which remained the pillar of his power. የፋይናንሱ ወይ ደግሞ የብሩን ጉዳይ ብንመለከት ኢኮኖሚ በሙሉ በእርሳቸው እጅ ጠቅላላ ነበረ። ምክንያቱም ብር ለማንኛውም መንግስት እንደ ምሰሶ ነው፣ ለፓወራቸው ምሰሶ ስለነበረ እሳቸው የሚቆጣጠሩት ነበረ። In the post-war year, the Minister of Finance emerged as the most influential agency of the government. እንዲያም ከትንሽ ዓመታት በኋላ ከጦርነት በኋላ የፋይናንስ ሚኒስተር በጣም ዋና ወይ ደግሞ ኢንፍሉዌንሻል ተብሎ ከሚጠሩት የገቨርንመንት አካሎች ወይ ደግሞ ኤጀንሲዎች አንደኛ ሆነ። The empire had control over the allocation of state revenue until the early 1960s. እስከ 1960ዎቹ የመጀመሪያ ጊዜያት አካባቢ የተለያየ የሪቬኒው የመንግስት የሀገርን ገቢ ለህዝቡ የሚያሰራጩት አሎኬት ማለት ስብጥር ነው፣ አሰረጫጨት ማለት ነው ለሰው እና ይሄንን የሚቆጣጠሩት ራሳቸው ኢምፔሪየሩ ነበሩ። The empire used budgetary in the manner of benevolent father and at the time order expenditure for non-governmental purpose. ማለትም በእርግጥ ሀብቱን ሲያከፋፍሉና ለህዝቡ ተደራሽ ሲያደርጉ እንደ በጎ አባት ነበረ፣ እንደ በጎ ሰው ስለነበረ በደንብ ነበረ የሀገሪቱን ገንዘብ ለሁሉም ሰው የሚያከፋፍሉት። በተመሳሳይ ጊዜ ደግሞ የተለያዩ ለነን ገቨርንመንታል ለሆኑ ፐርፐዞች ወጪዎችን ያወጡ ነበር። ነን ገቨርንመንታል ማለት ለትምህርት ቤት ሳይሆን ብቻ ለመንግስቱ ጉዳይ ላልሆነ ነገርም ገንዘብ ያወጡ ነበር።